ቤተሰቦች ይገኛሉ ወደዚህ መተራቸው ያስተዋውቃል። አንም ወቃል ዲኮጂ ኢኮ ድብድብ አለ ጫዋታ ነው ያገኘ ነው። አስፈ ያለው ያጣራ ነው ተጋፈጨ ደንም ተማን ጀምርታል ተማን እሱስም እስቲ እንግዲህ እንጀምራለን። ተዘጋጅታለህ መታይ? መቼም ራስን አስተዋውቅ ከተባለ እንግዲህ ታስተዋውቀንና እንቀጥላለን። ስለዚህ ግን ባዶ ነው የታለ? አስመስገን ነው ተባለ። ሃያ ሰከንድ ነው አጥቶ ይበዛ ከሰውነት ክፍላችን ውስጥ እድገቱን የማያቆም የቱ ነው? በምላሳችን ጠንተን የማንለየው ነገር ሰው ሰው ያደረገው መስራበት ዳቦ ስንጋግር የማይገባ ነገር ተቀምሰ ከሰውነት ክፍላችን ውስጥ እድገትን ማቆም የቱን እስቲ እንይ ለያ በምላሳችን ውስጥ ቀምሰን የማናየው ነገር ምንድነው? ሰውን ሰው ያደረገው ምንድነው? ዳቦ ስንጋግር የማይገባ ነገር ተቀሰ ኮምፒውተር ሲበላሽ ደግሞ የምታደርገው የመጀመሪያው እርምጃ ምንድነው? ያለህን አይተህ በመልከት ለሱ ተነግሯለህ ሰው መነሳል። መዞር አይቻልም። ፍንጭ ይሰጣል በመልከት ከተለ ከተለ እንግዲህ
መልሰዋል። እንዴ በጣም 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 ግሩም ነው። ተዘጋጅተሃል? ቀጥል። Yes.